ኢትዮጵያ ለጠላት ሀገሮች ፍላጎት አሳልፎ ሊሰጥ የሚችል የእርስ በርስ አለመግባባት ምንም እንኳን ኮዞቹ በጣም የተወሰበሰቡ ቢሆንም እነዚህን ነገሮች በማድረቅ ህዝብ ለህዝብ ያለውን ግንኙነት ጥሩ በማድረግ ላይ ተመስርተው የፖለቲካ ድርጅቶች የሚሰሩት አሳይመንት ብዙ ነው። የሀገር ተረጋግቶ መኖር፣ የሀገር ሰላም መሆን እንትን የሚያደርጋቸው የሚያውቃቸውም የውጭ ሀገራት ደግሞ እንዳሉ እዛ ጋር እንመለከታለን። እንግዲህ እነኚህን ሁሉ ተቋቁሞ የማለፍና እነኚህን ሁሉ ነገሮች ወደ በጎ ነገር የመለወጥ አሸንፎ እነኚህን ሁሉ የመውጣት ነገር ሀገር የሚመራ መንግስት ኃላፊነት ነው። እያንዳንዱ የፖለቲካ ፓርቲም በዚህ ረገድ የራሱ የሆነ አስተዋጽኦና የራሱ ድርሻ አለው ብለን እዛ ጋር እናስባለን። ሁሉም እንደ አንተ ተሸንፈሃልና ወደዛ ዞር በል፣ አንተ አሸንፈሃልና ወደዚህና የሚባል ነገር ሊኖር አይገባም። ተባብረን አብረን በጋራ የምንሰራበት ሁኔታ ኢትዮጵያ ውስጥ መፈጠር አለበት። ለዚህ የፖለቲካ ፓርቲዎች በቀጣዩ የሀገሪቱ የዲሞክራሲና የልማት ግንባታ ላይ ተባብረው የሚሰሩበት ሁኔታ መፈጠር ይኖርበታል።